ያዙኝ ልቀቁኝ ስት ሰላም ጤና ይስጥልን ውድ የቻናል ተመልካቾች እንደምን አላችሁ? በእያላችሁበት ሰላምታ ይድረስ እያልኩኝ ለበለጠ ቻናል አዲስ ሆናችሁ እንኳን ደህና መጣችሁ እያልኩኝ በየጊዜው የሚለቀቁትን ቪዲዮ እንዲደርሳችሁ የኖቲፊኬሽኑ ምልክት በመጫን ቤተሰብ መሆን ይችላሉ ማለት ነው። እንግዲህ በጣም ከልብ አመሰግናለሁ ውድ የቻናል ተመልካቾች በየጊዜው የተለያየ አስተያየታችሁና ምክራችሁ እንዲሁም ደግሞ በጣም ገንቢ የሆነ ኮመንታችሁን ስለምጽፉልን ከልብ እናመሰግናለን። ዛሬም እንግዲህ ለእናንተ በጣም ቁም ነገር ያላቸው አሪፍ አሪፍ ቪዲዮዎችን ሰብሰብ አድርገን ከቪዲዮዎች ያዝናናሉ ግን እየተዝናኑ የሚማሩበት ቪዲዮ ነውና ዘና ፈታ እንደምትሉበት ተስፋ አድርጋለሁ። እናንተ ያው ለዚህ ቪዲዮ ያስፈልገዋል ያላችሁትን ላይክ እንግዲህ መስጠት ትችላላችሁ ማለት ነው። በእርግጠኝነት ያው ቪዲዮውን ላይክ እያደረጋችሁ እንደምትጀምሩ ተስፋ አድርጋለሁ። መልካም ቆይታ ወደ ቪዲዮው ለነበር ታስራለህ ያው አፍሪካ ገና ትታሰራለህ ምን አድርገህ ማነው እንዴት ተለቀቅ ማነው እረነሲ ምን ያህል ጊዜ ታሰር? አራት አመት ከሁለት ወር አራት አመት ከሁለት ወር ዲግሪ በለው እንግዲህ ዳያችሁት ነፃነት ወርቅነ በኢፒኤስ ዘና ፈታ አድርጎናል ማለት ነው። ታስረ ነበር ሲሉ አው ታስረ ያለው ሲሉ ገና ተታሰራለ። በጣም የሚገርም ዘና ፈታ የሚያደርግ ቪዲዮ ነው በተመልካቾች። እሺ ወደ ቀጣዩ ቪዲዮ እንዳል ማለት አሁን ደግሞ የሞተር ውድድር በሞተር ውድድር ብሎ ወደ ውሃ ዋና ውድድር የገባውን ልጅ ወይም ደግሞ ሰው እንመለከታለን ማለት ነው። ሌላኛው ደግሞ በሰሞኑ እንግዲህ ካነጋጋሪ የሆነው ቪዲዮ የአዳነች አበቤ በህፃናቶች አንደበት ውስጥ መገኘት እንዴት ነው? በጣም አነጋጋሪ የሆነው ቪዲዮ እናያለን ማለት ነው። በጣም ዘና ፈታ የሚያደርግ ቪዲዮ ነው። ተመልከቱት። ምንንሽ በደጀል ማናት አዳነች አበቤ ማታች። እሺ ውድ ተመልካቾች አሁን ደግሞ የጨነቀለት የሚያስብል እንደምታዩት የሰይፉ ኢቢኤስ ቃለ መጠይቅና እንዲሁም ደግሞ የሰሞኑ መነጋገሪያ የሆነው እንደምታዩት እንግዲህ የሄኖክ ድንቁ በጣም አነጋጋሪ ቪዲዮዎች አሉና እነሱን እንመለከታለን ማለት ነው። በጣም የሚገርም ነው። እንመልከተው ቪዲዮውን ዘና ፈታ እንልበታለን። ፈናን ላንቺ ቀለል ያለ ጥያቄ ነው። ለሊት በእንቅልፍ ልቡ ከመሄድ ባልና ጥያቄው እንደ ህፃን ሰክሮ አልጋ ላይ ከመሸና ባል እስማ ሁለቱ ከባድ ነገር ናቸው። አዎ የትኛው አንዱ መመረጥ ግዴታ ነው። አስጨናቂ ጥያቄ ነው። ግን ለኔ ተነስቼ ቢይዝ ይሻለኛል። በእንቅልፍ ልቡ ይሄድ? አዎ። አስቸጋሪ እኮ ነው። አይ ችግር ይባል አይደል? አዎ። ግን ከቀደሙ ዳይፐር ላይ ተወሰነ ማለት እኔ ግን አሁን እንዲህ አማራጭ ሆኖ በሴት ቢሆን ዳይፐሬን ገዝቼ ባረግላት ይሻላል። የኔ ችግር አንተና ሰክራ የምትሸናብኝ ከሆነ አረጋዋለሁ። ሹድ ተመልካቾች አሁን ደግሞ የፍልፍሉን በጣም ዘና ፈታ የሚያደርግ ንግግርና እንዲሁም ደግሞ የሴቶች ሂማን ሄር በሚወድቁ ሰዓት ወይም ደግሞ በሚያደናቅፋቸው ሰዓት ምን እንደሚሆን እናያለን ማለት ነው። ዘና ፈታ እንላለን። ወደ ቪዲዮ እቺ ፊደል እንግሊዘኛው ነው እንዴ? ኖ ኖ ኖ
ቻይናው እንቆሽ ነው እንዴ? አይ ምንድን ነው? ኖ አለቀ። እሺ አለቀ። ድነግ። ኦኬ እንዴ ለማለት? እሺ ሆ ሆያ ሆይ ለምን እንዴ? አስገኝ እንዴ? አንቺ ሆንዲ ሆነች ሃይኪዜ ለአንቺ አልነበረች ሃይኪዜ ተሰይ ማለት ለኛ ይሰጥም ነው? አይደለም አይደለም ለኔ አትናገርም ነበር። ማ ማ አሰርኩ አጭቻውን ደሞ ይሁን የበላይ በዘፈኑ በጣም ያስተላለፈው ቁም ነገር ያለው ቪዲዮ አለ ማለት ነው። ቢዘፍንም ለገር ግን በዘፈኑ ውስጥ በጣም የሚገርም ቁም ነገር ያለው ቪዲዮ አለ። እሱን እንመለከታለን ማለት ነው። እንዲሁም ሌላ በጣም አዝናኝ ቪዲዮዎችን ይጀላችሁ መጥቻለሁ ማለት ነው። እናንተም እየገባችሁ ቪዲዮ መከታተል ነው። ወደ ቪዲዮ። እኔ ብቻ አንደኛ ነኝ ትክክል እኔ ከሞትኩ ሰርዶ ማይምከን እኔ ብቻ አቂ እኔ ነኝ ምሁር የኔ ዘፍልክ ብሎ የሚል አትወድምና አትወድም ቆንጆ አትወድምና አትወድም ቆንጆ ዘር አትቁጠሩ ዘር ለገበሬ አርሶ የሚያበላ እያለ አገሬ ተመልካቾች አሁን ደሞ ናሆም እህቱን ፕራንክ ሲያረጋት የሚገርም ነው። የሚገርም ስጦታ ነው። ያው እንግዲህ ፕራንክ የሚያደርገው ለእህቱ ዞት የቀረበው ስጦታ ማለት ነው። እሱንና እንዲሁም ሌሎች በጣም አዝናኝ ቪዲዮዎችን እንመለከታለን ማለት ነው። እሺ ወደ ቪዲዮ። የሚገርም ስጦታ ነው። ይሄን ስጦታ እንግዲህ በጣም ውድ ነው፣ ገዝቼው ነው። እሺ 1 2 1 2 3 እሺ ጓጊያ በደንብ ጓጊያ ነው ሊከፈት ነው 1 2 3 አረ በለው አንድ ይገርም ስጦታ በስማ ያ ሄሎ ስጦታ አረ በጣም ይገርማል። አመድ ባመድ አረጋት እኮ እኔ ማለት ፈጣው ነው ሆነ ያማን እንደ አንተ በኢየሱስ እንደና በለው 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 ምንድን ነው እሱ እንደና ቀልዳለ እንዴ በማርያም እንደ ነው የምታስበው ፕራንክ አለ እንዴ የምር ማርያም በጣም እግዚአብሔርን አመድ ባመድ አረኩ ምን ሆነ ባል ከማግባትና ጎል ከማግባት የትኛው ያስደስታል? ሁለቱም ያስደስታል። ምክንያቱም ያስደስታል። እኔ እንጃ ለመምረጥ የሚከብድ ይመስለኛል። ምክንያቱም እግር ኳስም የራሱ ደስታ አለው። ትዳርም ደግሞ በጣም ነው ደስ የሚለው። እያየኋት ነበረ በጣም በቃ በቁምጣና በማሊያ ማቃት ሎዛና በቬሎ በጣም ተለያየችብኝ። ትውውቃችሁ እንዴት ነው? ትውውቃችን እኔ ለ ኦኬ ውድ ተመልካቾች እንግዲህ ለዛሬው ይዤላችሁ የነበረው ቪዲዮ ይሄ ነው ማለት ነው። እንግዲህ እንደምታዩት በዚህ ስልክ ጋር ሁሌም ደግሞ ከላፕቶፕ ጋር ተፋጠን እየሰራን አይናችንም እናንተም ያው እንግዲህ ስንት ልፋት እንዳለው ታውቁበታላችሁና እስኪ ላይክ እያደረጋችሁ ቪዲዮውን ላይክ፣ ሰብስክራይብ፣ ሼር፣ ኮሜንት እያደረጋችሁ አበረታቱን እላለሁ። እንግዲህ ለዛሬው ይዤላችሁ የነበረው ቪዲዮ ይህን ይመስላል። በቀጣዩ ቪዲዮ እስከምንገናኝ ቸር እንቆይ። ቻው።